ይህ የአዲስ 1879 የታሪክ ማስታወሻ ነው። ገና በጠዋቱ ከሙዚቃ ጋር የተጫጨው የአሊ ቢራ ልብ ለቆነጃጅት የሚሆን ሁነኛ ስፍራም አላጣም። ውሎ ያለየለት የልጅነት ፍቅር ለመጀመሪያ ጊዜ የአሊን ለጋ ልብ ያሟሸው ገና አራተኛ ክፍል እያለ አብረውት ይማሩ ከነበሩ ሁለት ልጃገረዶች ጋር ነበር። አንደኛው ለሌላኛው የሚሰማቸውን እንግዳ ስሜት በብጣሽ ወረቀት ላይ አስፍሮ ከመወራወር ባለፈ በአካል ተቀራርቦ ለመጨዋወት የሚያበቃ ድፍረት በሁሉም ዘንድ አልነበረም። ለአይናፋሩ አሊ ቢራ ይህ ጭራሽ የሚታሰብ ነገር አይደለም። ከቃላት የመግለጽ አቅም በላይ ከነበረው ከያኔው ጉድፍ አልባ የልጅነት ፍቅር በጣዕሙና በኃያልነቱ የሚወዳደረው አንዳችም ነገር አልነበረም፣ አይኖርምም ሲል የመጀመሪያ የፍቅር አጋጣሚውን ያስታውሳል። በአፋራን ቀሎ ቆይታው በአካባቢው የነበሩ አዛውንቶች ወጣቶቹ በሴሰኝነት ፍም ተግለብልበው እንዳያሩና ባክነው እንዳይቀሩ የማኅበረሰቡን የሥነ ምግባር ግጋት ለመጠበቅና የወሲብ ግንኙነትን ለመቆጣጠር በማለት የሞራል እሴቶቻቸውን እንደ ጠበቁ የሚያድጉበትን ዘዴ መዘየዳቸው አልቀረም። ከአፋረን ቀሎ የሙዚቃ ቡድን ጎን ለጎን የልጃገረዶች ማኅበር እንዲቋቋም ሐሳብ ያቀረቡት እኒህ ሽማግሌዎች እያንዳንዱ የሙዚቃ ቡድን አባላት አብራው እንድትሆን ከፈቀዳት ልጃገረድ ጋር መጣመድ ግዴታው ነው። አንድ ወጣት የተመደበችለትን ልጃገረድ አልፈልግም ካለ ከቀሩ ሴቶች መሃል ሌላ ተመርጣ ትሰጠዋለች። የሙዚቃ ቡድኑና የልጃገረድ ማኅበሩ መሪዎችም እንዲሁ እርስ በርስ እንዲጣመዱ ይጠበቃል። አንድ ወጣት የተመደበችለትን ልጃገረድ አልፈልግም ካለ ከቀሩት ሴቶች መሃል ሌላ ተመርጣ ትሰጠዋለች። የሙዚቃ ቡድኑና የልጃገረድ ማኅበሩ መሪዎች እንዲሁ እርስ በርስ እንዲጣመዱ ይጠበቃል። ግን ለምን ብሎ ለሚጠይቅም ዐይን ወዲያ ወዲህ እየተቁለጨለጨ ነገር እንዳያመጣ ልብም አጠገቡ ባለው ረክቶና ተደላድሎ እንዲቀመጥ የሚል ምላሽ ይሰጠዋል። ይኸው አሰራር በሙዚቃ ፍቅር ለተሸነፉ ታዳጊ ሕፃናት ተብሎ በተመሠረተው ሂሪያ ጃለላ የሙዚቃ ቡድንም ውስጥ ተግባራዊ ይደረግ ነበር። ከዕለታት በአንዱ ቀን ታዲያ እንዲህ ሆነ። የአፋራን ቀሎና የሂሪያ ጃለላ የሙዚቃ ቡድን አባላት የፀሐይዋን ወደ ምዕራብ ሽሽት ጠብቀው ከምሽቱ 12 ሰዓት ገደማ ለገሃሬ ውስጥ ወደሚገኘውና ከጸጥታው ጥልቀት የተነሣ የባልንጀራን የልብ ትርታ ወደሚያሰማው ጉጉባ ተብሎ ወደሚጠራው ስፍራ ሄደው ቦታ ቦታቸውን ይይዛሉ። የሰዓቱን መድረስ ሲጠባበቁ የነበሩት ታዳጊ ሴቶች ወይም ልጃገረዶች ራሱን ከእይታ ከልሎ ወደሚጠብቃቸው ጎረምሳ ሄደው አፍ ለአፍ ገጥመው ያምጋሉ፣ ይሳሳማሉ፣ ይተቃቀፋሉ። ከዚያ አልፎ መሄድ ፍጹም የተከለከለና የተወገዘ ነው። በዕድሜው ትንሽነት ላይ አይናፋርነቱ ተዳምሮ እንደ ሌሎቹ ጓደኞቹ አጭሯን ጊዜ ከማጣጣም ይልቅ ከተመደበለት ልጃገረድ ጋር ማውራትም መሳሳምም መተቃቀፍም የሌለበት ረዥም የዝምታና የፍጥጫ ደቂቃዎች ይነጉዳሉ። ለአሊ ከተጣማሪው ልጃገረድ ጋር የሚያሳልፈው ጊዜ እንደ አህያ መጫኛ ይረዝምበታል። የሰዓቱ ጥድፊያና የፀሐይ ለስንብት መዋከብ ደግሞ በአሊ ጓደኞች ዘንድ ያለ መጠጋገብ ስስትን ለኩሶ ይሰወራል። ጓደኞቹ ያላቸውን ውስን ሰዓት በተገቢው መንገድ ለመጠቀም ሲሞክሩ፣ አሊ ግን መሬት ላይ እንዳፈጠጠ አንድ ሰዓት
ألف كأند ساعت بوهالا يلي جاگر دوچو عليك إن علي يتزنان نون دهون لمايت ستمتع بهوني تاو تبساجتا ينبرتشو يا علي سيت قوادنيا إن دال سامات بمن ناگروا يالا ودي تاو اندي سامات تدرقا بهوني تاو بسجيت اقباو علي كزيان كأن بوهالا لجتوان داگمنيا على ماغنيتون مرقا ወጣቶቹ ከተቀራኒ ጾታ ጋር ሊኖራቸው የሚገባውን ጤናማ ግንኙነት ቀስ በቀስ እንዲላመዱትና እንዲያጣጥሙት በሚል በዚያን ጊዜ ይደረግ የነበረው የማቀራረብ ባህል ዛሬ ዛሬ በሰለጠኑት ሀገራት ከሚስተዋለው የወጣቶች የመቀጣጠርና የመለማመድ ሂደት ጋር ተመሳሳይነት እንዳለው ልብ ይሏል። በወቅቱ የ18 ዓመት ብላቴና የነበረውን አሊ አላምዳ የተቃራኒ ጾታ ግንኙነትን እንዲያጣጥም ሜዳና ፈረሱን አጣምረ የሰጠችው አዲስ አበባ ነበረች። አሊ ባለፈባቸው የጉርምስናና የጉልምስና እድሜ ከበርካታ ሴቶች ጋር ፍቅር ሰጥቶ ተቀብሏል። ከተወሰኑትም ጋር አጭር ቆይታ የነበረው አብሮ የመኖር ጊዜያትን አሳልፏል። የአሊ የትዳር ህይወት የሚጀምረው እንደ አውሮፓውያን አቆጣጠር በ1976 ከአይቤክስ ባንድ ጋር እየሰራ ከተዋወቃትና በፍቅር በንብሎላት ከነበረው ከኢስቲሚያ ሸሪፍ ጋር ነበር። አጭር የመጠናናት ጊዜ ከወሰደ በኋላ ትዳር የሚያሸክመውን ኃላፊነት ለመወጣት ዝግጁ መሆኑንና አለመሆኑን ከልቦናው ጋር መክሮ እንዳበቃ የ29 ዓመቱ አሊና ሲቲሚያ በሸሪያ ደንብ መሰረት ተጋቡ። ልብ በሚያቀልጥ ፍቅር የተጠነሰሰው ትዳር በትንሽ ትልቁ እየጎሸ አልሰከን አለ። በፍቅር አልባብ ታጥኖ ጥንዶችን በስስት ያተያየ የነበረው ጎጆ ወይቦ ኖሮ ቡጢና ጥፊ ወደሚያሰናዝር የከረረ የጦር ሜዳነት ተለወጠ። አሊ ጅቡቲ በነበረበት ወቅት የተዋወቃትና የዘመዶቹ ወዳጅ የነበረችን ሴት በእንግድነት ወደ ቤቱ ማምጣት በእሳት ላይ ሆነና በቋፍ ላይ የነበረው ትዳር ከስሩ ተመንግሎ እንዲወድቅ ምክንያት ለመሆን በቃ። አሊን ፍለጋ ወደ አዲስ አበባ የመጣችው የጅቡቲዋ ሴት እንዳጋጣሚ አሊ ሰራ በነበረበት በራስ ሆቴል ውስጥ አልጋ ተከራይታ ነበርና ፍለጋዋ ሰምሮላት ከአሊ ጋር ይገናኛሉ። ከባለቤቱ ጋር ሊያስተዋውቃት እንደሚፈልግ ነግሯት ወደ ቤቱ ይዟት ይሄዳል። ወደ ሀገሯ እስክትመለስ እና አሊ ቤት ባሳለፈቻቸው የተወሰኑ ቀናት ሁሉ አሊን ተከትላ ወደ ስራ ቦታው የመሄዷ ነገር ሰላም አልሰጥሻላት ሲቲሚያ ልቧን ጥርጣሬና ቅናት ተጣቦት። ሲቲሚያ ራት እያዘጋጀች በነበረችበት ባንዱ ቀን ታዲያ እንግዳዋ ሴት በጨዋታ መሃል የአሊን ጭን ስትነካ በማየቷ ቁጣዋ ገንፍሎ ፍለፊቷ የነበረውን የከሰል ማንደጃ ስትወረውር ሁለቱም በድንጋጤ ሩጠው ከቤት ወጡ። ሴትዮዋን ብሔራዊ ቲያትር ቤት ይሰራ ከነበረ ተወዛዋች ጋር እንዳስተዋውቃት በመንገር መሠረት በሌለው ጥርጣሬ ትብከነከር የነበረችውን የባለቤቱን የጋለ ስሜት ለጥቂት ቀናት እንዲበርድ ቢያደርግም በጊዜያዊ ቅርታ የተሸፈነው የጥርጣሬዋ ፍም ተዳፍኖ እንጂ ጠፍቶ አልነበረምና የነገር ነፋስ በነፈሰ ቁጥር ዳግመኛ እየተቀጣጠለ ውሃ ላጠጣ ውሃ አላጣጣ ማዕድ አላቋርስ አላቸው። በተደጋጋሚ እያገረሸ ሰላም የነሳቸው ሌላው ጉዳይ የአሊ የሥራ ጠባይ ነበር። አሊ በሥራው ምክንያት በየዕለቱ ማምሸቱ በሲቲሚያ ዘንድ አልተወደደም። እኩለ ሌሊት ካለፈ በኋላ ወደ ቤቱ በመምጣቱ ተደጋጋሚ ማስጠንቀቂያ ብትሰጠውም የሚለወጥ ነገር ሊመጣ ባለመቻሉ የሲቲሚያ የመጨረሻው የትግስት ድንበር የሚናድበት ምዕራፍ ደረሰ። ከነዚያ የጭንቅ ቀናት ባንዱ አሊና ጓደኛው መስራት ስላሰቡት ሙዚቃ በተጋጋለ ስሜት እየተጨዋወቱ
ቀኑን ውለው ለሊቱን ያጋምሱታል። በሁኔታው እጅግ የተበሳጨችው ሲቲሚያ እና አሊ ወደ ነበሩበት ክፍል ድንገት ዘው ብላ ከቤት ይወጣልኝ ብላ ቀልብ በሚነጥቅ ጩኸት ታንባረቃለች። አሊ በቅጽበት ሞራሉ ትቢያ ላይ ወድቆ ሲረጋገጥ ተሰማው። ካንደበቱ ምንም ቃላት ሳይወጡ ሻንጣውን ሸክፎ ከቤት ወጣ። በሽምግልና ቃላት እየተጠጋገነ ቀና ማለትን የለመደው ትዳር ባንተምተው አንችምተይ የግልግል ዳኝነት መቆም ደክሞት ኖሮ ዳግመኛ ትዳር ተብሎ ላይጠራ ፈራረሰ። ነጋ ጠባ መቋሰሉ በሥራውም ላይ ጥላውን ማጥላቱን የተረዳው አሊ ፍቺ ለመፈጸም መወሰኑን ነገራት። ውሳኔው በሲቲሚያም ዘንድ ቅቡል በመሆኑ በፈተና የተሞላው የአምስት ዓመቱ ለጋ ትዳር ባጭሩ ተቀጨ። አሊ ስለ ሲቲሚያ ሲናገር ለእኔ በጣም ደግ ሚስት ነበረች። ምናልባት እኔ ቀን ተሌት የሙዚቃ ሥራዬ ላይ በማተኮሬ ለትዳሬ ተገቢውን ትኩረት አልሰጠው ይሆናል ይላል ሲል የምሥራቁ ዋርካ ሙዚቃ የሀገር ፍቅር ራስን ፍለጋ በአሊ ቢራ አንደበት ሱራፌል ገልገሎ ከጻፈው መጽሐፍ ላይ ትርጉም ተከስተ ግርማና በለጠ ብዙነ ከተረጎሙት መጽሐፍ ላይ ያገኘነውን ታሪክ እንዲህ አቀረብነው። ከላጤነት እስከ መጀመሪያ ትዳር ሲቲሚያ ሸሪፍ የአሊ ቢራ ታሪክ ውስጥ ይህ ታሪክ በጉልህ ይታወቃል። ውድ ቤተሰቦቻችን ይህንን መጽሐፍ እንድታነቡት እንጋብዛችኋለን። ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን። አዲስ 1879